ቻችን የፋና ቴሌቪዥን የልብ ወዳጆች ከሆኑት አንዱ ቤት ነው የተገኘሁት። ዳኒ በጣም ፋናን በፍቅር እንደምትወደው በተደጋጋሚ ነው የምትነግረኝ። እስቲ አንደኛ አመታችን ነው እንኳን አደረሳችሁ በለና። እንኳን አደረሳችሁ ለአንደኛ አመት እንኳን አደረሳችሁ ላሉ። ፋና ቴሌቪዥንን ምኑ ነው የምትወደው? ያለህን ፍቅር እስኪ ግለጽ። አቀራረቡ ምናምን ሁሉ ፋና ይገርማል። ሬዲዮ 120 ከታተራለሁ። ሌላ ጣቢያ እውነት ስለ እውነት ሰምቼ አላቅም፣ ግን መከታተለው በጣም ስለሚያስተስተኝ ነው። የቱ ጋር ጠንከር ብለን እንስራ እስኪ ምከረን። እንግዲህ ምንናሻሽል የሚቆረጥ አለ። እሱ የሚቆረጥ አስተርጓሚ ምናምን ይቆረጣል። እሱ ነው ጽሁፍ ሙሉ ስም አይወጣልህም፣ ስህተት አለ አንዳንድ። እሺ፣ እሱ ካልሆነ በስተቀር ችግር የለውም። ምንም አምስታት። እሺ ዳኒ፣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እሺ እሺ፣ እግዚአብሔር ይማራ አንተም። በጣም ነው የምናመሰግነው። እሺ እሺ። ተመልካቾቻችን፣ የፋና ወዳጆችን መጠየቃችንን አሁንም እንደቀጠልን የምንገኘው ሌላ ወዳጅ አግኝተናል። እንታወቅ። እሺ፣ ንግስት እባላለሁ። ንግስት፣ የፋናን እንዴት አገኘሽው? በጣም ጥሩ ነው። ከበፊቱ ብዙ ልዩነት አለ። ትከታተያለሽ? አዎ፣ ከታተላለሁ። ምን ያስደስትሻል ተፋና? በዓለም ሸማች እሱን እና አዎ ዓለም ሸማችን እና ያው ደግሞ ዜና በብዛት ነው። አሁን ዜና ሌላ የፋና ወዳጆችን አግኝተን እዚህ ቁጭ ብለን ነው የምንገኘው። ሲበሉ ያድርስ ነው የሚባለው አይደል? ሲበሉ ያድርሰን ሲጣሉ ይመልሰን። ጥሩ ዛን ነው መዛዛት የመጣውት እንበላለን። ኋላ ላይ ፋና ቴሌቪዥን አንደኛ አመቱን እያከበረ ነው የሚገኘው። ፋና ቴሌቪዥን ትከታተላላችሁ? አዎ እከታተላለሁ። ምን ምን ያስደስቶታል ከፋና? በተለይ ወቅታዊ ዜናዎች ላይ በጣም ትኩስ ዜናዎችን የተረጋገጠ መረጃን በማስተላለፍ ደስ ይለኛል። ምን እናሻሽል? የቱ ጋር የበለጠ እንትጋ? እንደኔ እይታ ከሆነ ብዙ ጊዜ ወቅታዊ ሁኔታዎችን አየር ሰዓት ቢጨምር መልካም ነው። ተመልካቾቻችን፣ አሁን ደግሞ ሻላ አካባቢ ነው የምንገኘው። ሌላ የፋና ወዳጅን አግኝተናል። እንታወቅ፣ ሙሉ ስምህንና እንዲሁም ደግሞ ስራህንም ጭምር። ኤፍሬም እርዳ እባላለሁ። እዚህ ሻላ አካባቢ የታክሲ አሽከርካሪ ነኝ። ኤፍሬም፣ ፋናን ትወዳለህ? በጣም የመጀመሪያ ምርጫዬ ነው። ደስ የሚለኝ ነገር ነው። ካሉት የቴሌቪዥን ጣቢያዎች አሁን ከመጡትም ከነባሮቹም አንደኛ የምመርጠው የቴሌቪዥን ጣቢያ ነው። በጣም ወደውና ደስ የሚል ጣቢያ ነው። ሙሉ መረጃ፣ ትኩስ ነገሮችን ስለሚያቀርብ። ምን ምን ትመለከታለህ ከፋና? በመጀመሪያ ደረጃ የኔ ምርጫ ፋና 90 በጣም እከታተላለሁ። ምን እናሻሽል፣ የትኛው ላይ በርትተን በደንብ እንስራ የሚለውን ነገር ነው። መታየት ያለባቸው እውነታዎች፣ አሁን እንደምታቀርቧቸው እውነታዎች ወረድ እያላችሁ በየትኛውም ስራ ዘርፍ ላይ በመቅረብ እናንተን በማለት ያንን ነገሮች ብታሳዩ፣ ብትመጡ፣ ወደ ማህበረሰቡ ቀርባችሁ የማህበረሰቡን ችግር ብትረዱ ጥሩ ይመስለኛል። እንትን የፋና ቤተሰቦችን አሁንም እየጠየቁ እየተጓዙ ነው የሚገኘው። ጉርድሾላ አካባቢ በአንድ ኤሌክትሮኒክስ መሸጫ ሱቅ ውስጥ ፋና ቴሌቪዥን እንደ ልብ ተከፍቶ ጎራ ብያለሁ ልጠይቃቸው። እንታወቅ። እሺ፣ አያስ ታደሰ እባላለሁ። ፋና ቴሌቪዥን አሁን የዜና ፕሮግራሙ ተከፍቶ እየተመለከትኩ ነው የሚገኘው። ፋናን ትመለከታለህ? አዎ፣ ፋናን እመለከታለሁ። እና ፋና ባለው ደረጃ ላይ በጣም አሪፍ ነው። ያው በዚህ እንዲቀጥሉ እንፈልጋለን።